ጤና ይስጥልኝ አትዊማ ነኝ እንኳን ደህና መጣችሁ ዛሬም እንደተለመደው ቻይንኛን በአማርኛ እንማራለን ምናልባት ለዚህኛው ዩቲዩብ ቻናል አዲስ ከሆናችሁ ይህ ዩቲዩብ ቻናል ቻይንኛን በአማርኛ የምንማማርበት እንደዚህም የተለያዩ ቻይና ሀገር ውስጥ ያገኘኋቸውን አዝናኝና አስተማሪ የሆኑ ነገሮችን አፕሎድ ያረኩኝ አዝናናችኋለሁ ምናልባት አስተማሪም ከሆነ እንደዚሁ ተጠቀማላችሁ ሰብስክራይብ አድርጋችሁ ቤተሰብ እንድትሆኑ ጠይቃችኋለሁ አመሰግናለሁ ዛሬ ላይ የምናየው ስለ ቻይንኛ ካራክተሮች ራዲካሎች እናያለን ዛሬ ላይ መደበኛ ወይም መሰረታዊ ሁለት ራዲካሎችን እናያለን ራዲካልስ መሰረታዊ ሁለት ራዲካሎችን እናያለን ምናልባት ከኔ ጋር ለሰኑን ለመከታተል መጽሐፉ ካላችሁ ይሄኛውን መጽሐፍ comprehensive when developing Chinese or developing Chinese when ፋጃ ሃኙ የሚለውን መጽሐፍ ካገኛችሁ ከኔ ጋር ለሰኑን መከታተል ትችላላችሁ እዚህ ላይ ዛሬ ላይ ሁለት ራዲካሎችን ላሳያችሁ ፈልጋለሁ የመጀመሪያው ኒውዝፓን የመጀመሪያው ኒውዝፓን እንላለን ይሄኛው ካራክተር በራሱ ኒ ተብሎ ይነበባል ኒ ወይም ሴት ማለት ነው ካራክተሩን እንደ ራዲካል መጠቀም እንችላለን ይሄኛው ካራክተር በሌላኛው በማናቀው ካራክተር በግራ በኩል ሲሆን ይሄኛው ካራክተር የተሰጠው ጾታው ሴት ለሆነ ማለት ለሴቶች ነው የተሰጠው ወይም ለሰው ወይም ለሴት ነው የተሰጠው ማለት ስለዚህ ስለ ሰው እንደሚያወራ ይሄኛው ካራክተሩ ስለ ሰው እንደሚያወራ እንረዳለን ማለት ነው ሁለተኛው ደግሞ ዳንጀንፓንግ እንላለን ይሄኛውን ዳንጀንፓንግ እንላለን ዳንጀንፓንግ እንላለን ይሄኛው ካራክተር ሌላ ካራክተሮች ላይ ሲሆን ይሄ ስለሰው ቶታሊ ስለሰው እንደሚያወራ ነው ይሄኛው በጾታ ለሴት ጾታን ይለያል ይሄኛው ደግሞ ለሰው የተሰጠ መሆኑን ይናገራል ማለት ነው ለምሳሌ በዚህኛው ምሳሌ እንትን ብንል እዚህ መጽሐፉ ላይም የተጠቀሱ አሉ ምናልባት ከመጽሐፉ ጋር ከኔ ጋር እየተከታተላችሁ ከሆነ አብረን የምናይ ይሆናል ማለት ነው ለምሳሌ ይሄኛውን በቅድሚያ እናያለን ኒዝፓን በቅድሚያ እናያለን በዚህ ኒ ሲደመር ለምሳሌ ሌላ ካራክተር ቢሆን ይሄኛው also እንደገና ማለት ነው also ማለት ነው አንድ ላይ ሲሆኑ ኒ ይሄኛው ደግሞ አንድ ላይ ሲሆኑ ፒያምፓም ሲሆን ራዲካል ሲሆን ትንሽ አጠር ማለት ነገር አለው እዚህ ጋር አጠር ማለት ነገር አለው የምንድነው እርሷ ማለት ነው ስለዚህ በጾታ ሴት እርሷ ማለት ነው ስለዚህ ይሄኛው በመኖሩ ከዚህኛው ካራክተር ጋር አንድ ላይ ሲሆን ሌላ ካራክተር ፈጠረ ማለት ነው ሌላም እንደዚሁ ይሄ ፈረስ ማለት ነው ይሄኛው ፈረስ ነው ይሄኛው also ማለት ነው ይሄኛው ደግሞ horse ነው ወይም ፈረስ ማለት ነው አንድ ላይ ሲሆን ኒጃማ እና ማን አንድ ላይ ስንደምር ምን ይሆናል ማለት ነው ማ ማለት ደግሞ እናት እናት ማለት ነው ስለዚህ አንድ ላይ ሲሆን ከዚህኛው ይሄኛው ራዲካሉ ጾታን ይወክላል ይሄኛው ደግሞ ፕሮናንሴሽን ይወክላል ማለት ነው ፕሮናንሴሽን ብዙ ካራክተሮች ላይ እንደዛ ነው በቀኝ በኩል ያለው ፕሮናንሴሽን ነው የሚወክለው ስለዚህ ይሄ ካራክተሩ ነው ካራክተሩ እንትኑ አልቀየረም ይሄ አነባበቡን አልቀየረም ግን ትርጉሙን ነው የቀየረው ትርጉሙን እናት ሲሆን እዚህ ጋር ግን ፈረስ ነው ይሄም ነው የሚባለው ማለት ነው ሾ
ሸን ኒ ሴት ነው ሸን ደግሞ ተማሪ ማለት ነው ሸን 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 ተማሪ ነው እዛ አንድ ላይ ኒ ሲን እንላለን ይሄኛው ሲን ሲን እንላለን ያ ማለት የአያት ስም ያው ለሰው እዚህ ጋር ምንድነው ጾታን ባወክልም ለሰው የተሰጠ መሆኑ ነው ይሄን ካራክተር ባናቅም ይሄኛውን ራዲካሉን ካወቀን እዚህ ጋር ምን መሆኑን ለሰው የተሰጠ መሆኑን ያስረዳናል ማለት ነው እንዲሁም ና የኛው ና ማለት የት ማለት ነው እዚህ ጋር አይገናኝም ና ማለት እዛ ማለት ነው ያው ይሄኛው ና ማለት እዛ ማለት ነው አንድ ላይ ሲሆን ግን ያ ና ማለት ይሄ የሴቶች ስም ነው ለምሳሌ እኛ ሀገር ትግስት ሄለን እንደምንል ማለት ነው እዚህ ለሴቶች የሴቶች ስም ነው እና ማለት የሴቶች ስም ነው እና በዚህ በኒውዝ ፓንክ ብዙ ነገር መጻፍ እንችላለን በጣም ብዙ ካራክተሮች አሉ ይሄኛው ለምሳሌ ለማሳየት ያክል ነው በግራ በኩል ሲሆን ራዲካል ነው የሚሆነው ብቻውን ሲሆን ግን ራሱን ችሎ አንድ ካራክተር ነው በግራ በኩል ሲሆን ራዲካል ይሆናል ማለት ነው ዋናው ኮንሴፕቱ ምንድነው ይሄኛው ራዲካል በግራ በኩል ሆኖ ሲገባ አይዘር ጾታ ወይንም ለሰው የተሰጠ ስያሜ መሆኑን ካራክተሩ ያሳያል ማለት ነው በሁለተኛ ደግሞ እንደዚሁም ዳንጀንፓን ግን እናያለን ማለት ሁለተኛውንም እንደዚሁ እናያለን ሁለተኛ በጣም ቀላል ነው እንደዚህ ለማየት በጣም ቀላል ነው አጻጻፉ እንደዚህ ነው አጻጻፉ ይሄኛው ዳንጀንፓን ስንል አጻጻፉ እንዴት ነው በመጀመሪያ እችኛዋን ከዛ በኋላ ቨርቲካል ምክንያቱም ቻይንኛ ካራክተሮች ሲጻፉ ከላይ ወደ ታች ከግራ ወደ ቀኝ ነው የምንጽፈው ስለዚህ ኦርደሩን ስንጽፍ ያው አንድ ካራክተሩ በትክክል እንደተጻፈም ያስረዳል ሌላኛው ደግሞ ስታይም ደግሞ ያምራል ደስ ይላል በዚህ ደግሞ የሚጻፉ ምሳሌዎችን እንይ ዳንጀንፓን ፕላስ ከዚህ ጋር ለምሳሌ አር ይሄኛው ብቻውን ትርጉም የለው ነገር ግን ከዚህኛው ጋር አንድ ላይ ሲሆን የሚሰጠውን ትርጉም እናያለን ዳንጀንፓን ጂያ አር ደንዩ ኒ ሆነ ማለት ነው ኒ ስለዚህ በዚህ በኩል ይሄኛው ካራክተር ይሄኛው አሁን ቀጥሎ ያለውን ይሄ ሁለተኛውን ይሄኛውን ፓርት ባናቁ እንኳን እቺኛው ዳንጀንፓን ይሄኛው ራዲካሉን ብቻ በማየት ለሰው ተሰጠ መሆኑን እናቃለን ማለት ነው ምንድነው አሁን ኒ ማለት አንተ ማለት ነው አንተ ወይም በእንግሊዝኛ you ምንለው ማለት ነው አንተ ማለት ነው እንደዚህ በሁለተኛው ጂያ የቅድም እዛ ላይ ቅድም ኒውዚ ፓን ላይ እየተጠቀምነው ይሄኛውን ስንጠቀም ማለት ነው ታ ማለት ነው እርሱ ታ ማለት ነው እዚህ ዳንጀንፓን ጂያ የደንዩ ታ ስለዚህ ታ ማለት እርሱ ማለት ነው ስለዚህ አሁን እዚህ ጋር አንተ እርሱ ሌላም እንደዚሁ ለምሳሌ ይሄ 10 ቁጥር ነው በቻይንኛ 10 ቁጥር ነው ለምሳሌ ቁጥሮቹ 1 2 3 4 5 6 7 8 9 10 ያው መስቀል ነው የሚመስለው ያው 10 መስቀል ነው የሚመስለው ስለዚህ እዚህ ጋር ሽን ዳንጀንፓን ጂያ ሽ ወይም ዳንጀንፓን ግን ከሽ ጋር በደምረው ምን ይሰጠኛል
ስለዚህ ሸን እንላለን ሸን ይሄኛው ካራክተር ብቻውን ትርጉም የለው አንድ ላይ ግን ሸመ ማለት አይተናል በባለፉት ኤፒሶዶች ላይ በባለፉት እንደዚህ ቪዲዮዎች ላይ እንደዚህ አይተናል ሸመ ማለት ምን ማለት ነው ሸመ ማለት ሸንመ ምን ማለት ነው ያ ምን ማለት ነው ሸንመ ይስ ምን ማለት ነው ሸንመ ይስ ሸመሽሆ መቼ ሸመሽሆ መቼ ማለት ነው ሸመይስ ምን ማለት ነው ሸመዶንሲ ምን ዕቃ ነው ጄሺ ሸመዶንሲ ይሄ ምን ዕቃ ነው ይሄ በጣም ይሄኛው ወርድ በጣም ጠቃሚ ወርድ ነው በጣም ፍሪኩዌንትሊ በጣም ቻይናዎች በጣም ፍሪኩዌንትሊ የሚጠቀሙት ወርድ ነው ጄሺ ሸመዶንሲ ይሄ ዕቃ ምንድነው ጀገጆንወን ዘመሽዎ ይሄ በቻይንኛ ምን ይባላል ያው ስለዚህ በጣም ብዙ ቦታ ላይ እንጠቀማለን ማለት ነው እንዲሁም ይሄኛው ጃ እንላለን ያ ማለት መዘርጋት ነው ለምሳሌ ወፎች ክንፋቸውን ሲዘርጉ ጃ ያው ክንፍ መዘርጋት ነው አንድ ላይ ሲሆን ዙዎ እንደዚሁም በመቀጠል ለምሳሌ ብላስ እቺኛው ጉ ስለዚህ አንድ ላይ ሲሆኑ ዙዎ የሆነ ነገር መስራት ማለት ነው ዙዎ መስራት ማለት ነው ያ የሆነ ነገር መስራት ሲሆን ዙዎ ሸማ ኒዛይ ዙዎ ሸማ ለምሳሌ እዚህ ጋር ብንጽፍ ኒ ቀደም እዚህ ላይ አይተናል ኒ ዛይ ዙዎ ሸመ ቀደም አይተናል ሸመ ኒ ዛይ ዙዎ ይሄኛው ካራክተር ዙዎ ሸመ ኒ ዛይ ዙዎ ሸመ ምን እየሰራህ ነው what are you doing በእንግሊዝኛው what are you doing ምን እየሰራህ ነው ምን እየሰራህ ነው ማለት ነው ምን እየሰራህ ጥያቄ ምልክት ያ ኒዛይ ዙዎ ሸማ እና እነዚህ ቁጥሮች ናቸው ይሄኛው ደግሞ ሁለቱም ራዲካሎች ጥቅማቸውንም እንደዚህ ካራክተሮቹን እንዴት እንለያለን የሚለውን አይታችሁ ከሆነ ለመዳንጀን ፓንግ የምንለው እዚህኛው ላይ አለ እዚህኛው ላይ ለሰው የተሰጠ ከሆነ እንደሆነ እዚህ መስራት ደግሞ ያው እየሰራ ያለው ያው ሰው እንደሆነ የሚያሳይ ነው ሸማ ሚለው ላይ አንድ ላይ ሲገባ እንደዚህ የሚያሳይ ይሆናል ስለዚህ ካራክተሮቹ እነዚህ ራዲካሎቹን ሁለቱንም ኒውዚፓን እንደዚሁ ዳንረምፓ እነዚህም ሁለቱ የዛሬ ራዲካሎች ናቸው በመቀጠለው በሌላኛው ለሰን እንገናኛለን ለዛሬው ያዘጋጀሁት ይሄን ነው ምናልባት ለዚህኛው ዩቲዩብ ቻናል አዲስ ከሆናችሁ ከታች የሚገኘውን ሰብስክራይብ በተኑን በመጫን እንደዚሁም ቻይንኛ ለማማር ለሚፈልጉ ሰዎች ይሄንን ዩቲዩብ ቻናል ሼር በማድረግ ለሌሎችም ያደረሳችሁ ይህ ደግሞ ለዩቲዩብ ቻናሉ እድገት በጣም ትልቅ አስተዋጽኦ ያደርጋል ስለመጣችሁ አመሰግናለሁ በመቀጠለው ደግሞ እንደዚሁ በሌላ ትምህርት ለሰንም ሊሆን ይችላል በሌላኛው በቭሎግ ሊሆን ይችላልና እንገናኛለን እስከዛው ደህና ሁኑ